እዚህ ጋር እንደምታዩት ጓደኞች እንግዲህ 6 ኢቴሪየም ይላል። ይሄው ፕሩፉን እያሳያችሁ ነው፣ ሪፍሬሽ እያደረኩ እያሳያችሁ ነው። ወደ 15940 ዶላር ትረስት ዋሊት ውስጥ አለ። እንዴት ማግኘት እንደምትችሉ በነፃ በቀላሉ አንድ በተን ብቻ ስለነካችሁ ወይም ማግኘት ትችላላችሁ። ሙሉ ቪዲዮውን ካያችሁ ሁሉን ነገር ትረዳ። ይህን ቪዲዮ ላይክ በማድረግ ጀምሩ። ሁላችሁም 5 ሰከንድ ብቻ ነው የሚፈጅባችሁ። 1 2 3 4 5 እንዲሁም አዳዲስ ሰዎች ከሆናችሁ ይህን ቪዲዮ ለመጀመሪያ ጊዜ የምታየው ሰብስክራይብ አድርጋችሁ የደወል ምልክቷን መንካት በፍጹም እንዳትረሱ። የዌብሳይቱ ስም ስጥልኝ። ውድ የኤቢ ጌም ዞን ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ። ስክሪን ላይ እንደምታዩት እንግዲህ አንድ አሪፍና ምርጥ የሆነ ኢቴሪየም የምናገኝበት ዌብሳይት አለ። እሱን ነው ማሳያችሁ ማለት ነው። ምርጥ የሆነ ኢቴሪየም የምንቀበልበት መንገድ ነው። ኦልሞስት ምንም ስራ ነው የማትሰሩት። 1 ሰከንድ ወይ 2 ሰከንድ ቢፈጅባችሁ ነው። ስለዚህ በዛች ታይም ኢንተርቫል ውስጥ ኢቴሪየምን በዛ ያለ ኢቴሪየም ቶከን መቀበል እንችላለን ማለት ነው። እንዴት እንደሆነ ከመጀመሪያው እስከ መጨረሻው በዚህ ቪዲዮ አሳይቻለሁ። ሁሉንም ቪዲዮ ካያችሁ በኋላ እንግዲህ ኢቴሪየም ለመቀበል ቺን የዲስክሪፕሽን ምልክት ትነካላችሁ። ከዛ መጀመሪያ ላይ የምታገኙትን ሊንክ አንዴ ትነኩታላችሁ። ፓስወርድ አስገቡ ይላችኋል። ፓስወርዱን ለመቀበል እንደምትት ሙሉ ቪዲዮ ማየት አለባችሁ። ዋች ኤንድ ሂር ኤቭሪ ፓርት ኦፍ ዘ ቪዲዮ ቱ ጌት ፓስወርድ ይላል። ስለዚህ ፓስወርዱ ለማግኘት ሙሉ ቪዲዮን አይታችሁ መስማት አለባችሁ። በሆነ ታይም ኢንተርቫል ቪዲዮ ላይ እናገራለሁ ፓስወርዶቹን። 4 ዲጂት ነው ያው፣ አንዳንድ ዲጂት የሆነ ቦታ ላይ 4 ጊዜ እናገራለሁ ፓስወርዱን። እነሱን አንድ ላይ አድርጋችሁ ነው እዚህ ጋር የምትሞሉት። ልክ ትላንትና በተቀበላችሁት ኤርድሮፕ መሰረት ይህንንም እንደዛ ነው ሊንኩን ማግኘት የምትችሉት ማለት ነው። ሙሉ ቪዲዮን ይሁ እሱ ማድረግ እንዳረሱ። ከዛ ፓስወርዱን ካስገባችሁ በኋላ ኦኬ የምትሏን ትነካላችሁ። እንደዚህ አይነት ቦታ ላይ ከመጣችሁ በኋላ እዚህ ጋር የምታዩትን ሁላችሁም ሰብስክራይብ የምትሏን በተን አንዴ ተነኳታላችሁ ልክ እንደኔ። ከዛ እንደምታዩት ከታች የዩቲዩብ ምልክት ታስመርጣችኋለች። ዩቲዩብ አፕሊኬሽን ላይ ትሄዳ ላይክ ታደረጋላችሁ ይህንን ቪዲዮ አንድ ጊዜ። ከዛ ሰብስክራይብ ታደረጋላችሁ፣ የደወል ምልክቷን ትነካላችሁ፣ ኦል ኖቲፊኬሽን ታደረጋላችሁ ልክ እንደኔ። ከዛ ተመልሳችሁ ወደ ዌብሳይቱ ትሄዳላችሁ። ስለዚህ ጌት ሊንክ የምትለዋን እችኛዋን አንድ ጊዜ ተነኳታላችሁ ልክ እንደኔ። ቀዩዋን በተን አንዴ ተነኳታላችሁ ልክ እንደኔ። እንደዚህ አይነት ቦታ ላይ ያመጣችኋል። ከፍ አድርጋችሁ አረንጓዴዋን ጎ ምትለዋን አንዴ ትነካላችሁ። ድጋሚ ከፍ አድርጋችሁ ጎ ምትለዋን አረንጓዴዋን አንዴ ትነካላችሁ። ከዛ እንደዚህ አይነት ቦታ ላይ ያመጣችኋል። እዚህ ጋር ያመጣኋትን ጎ ምትለዋን እነካና 5 ሰከንድ ቆይቼ መለሳለሁ። እንደምታዩት ሁለተኛውንም ጎ ብዬ 5 ሰከንድ ቆይቼ መለሳለሁ። እንደምታዩት ሶስተኛውንም ጎ ብዬ 5 ሰከንድ ቆይቼ መለሳለሁ። ኮንትራት አድሬስ ምትለዋን አንዴ ጫን ትሏታላችሁ ልክ እንደኔ። እንደምታዩት ጫን ትሏትና ኮፒ ታደርጓታላችሁ። ኮፒ ካረጋችሁ በኋላ ወዴት ትሄዳላችሁ ጓደኞቼ? ትረስት ዋሌት አካውንታችሁ ላይ ትሄዳላችሁ። ሜቢ ይህን ቪዲዮ ስታዩ አዳዲስ ሰዎች ከሆናችሁ ትረስት ዋሌት አካውንት ከሌላችሁ ዲስክሪፕሽን ስር እዚሁ ቪዲዮ ዲስክሪፕሽን ስር ከታች የትረስት ዋሌት አከፋፈትና አጠቃቀም የሚል ቪዲዮ ስላለ እሱን አይታችሁ ትረስት ዋሌት ከከፈታችሁ በኋላ እኔን መከተል ነው ከዚህ ቪዲዮ በኋላ ማለት ነው። ከላይ የምትዩትን 2 መስመር እነካለሁኝ። ከዛ ወደ ላይ ከፍ አረጋለሁ። እናንተም ልክ እንደኔ ከፍ ካረጋችሁ በኋላ እዚህ ጋር የምትዩትን አንድ ከስተም ቶከን ምትል በተን አለች ፕላስ ምትል ማለት ነው። እሷ እነካለሁኝ። እንደዚህ አይነት ቦታ ላይ ያመጣኛል። ከዛ ኔትወርክ የምትለዋ ኢቴሪየም መሆን አለባት። ከዛ ፔስት የምትለዋን አንድ ጊዜ ይነካለን። እንደምታዩት ግሪን ካፕ ቶከን ብሎ ይመጣል። ደን የምትለዋን አንዴ ይነካለውኝ። ኢቴሪየም ብሎክቼን ውስጥ ያለ እንደምታዩት ግሪን ካፕ ቶከን ሪፍሬሽ ሳደረገው 2995.83 ምናምን ብሎ ግሪን ካፕ ቶከን ገባልኝ ማለት ነው። እንደምታዩት ይህንን ቶከን በኢቴሪየም ቤዝድ የሆነ ነው። ኢቴሪየም ብሎክቼን ውስጥ ያለ ነው። ስለዚህ ተቀበልኩት 2995 ቶከኑን እንግዲህ ተቀበልኩኝ። በእንደዚህ የተመልኩ ኤርድሮፕ ትቀበሉታላችሁ በነፃ ነው። ይሄው እንደምታዩት 5 ሰከንድ ራሱ አይፈጅባችሁም። አንዴ ያስገብታችሁ ፔስት ነው የምታደርጉት፣ ሌላ ነገር የለም። እነዛን ስራዎች በአግባቡ ስሩ፣ ሙሉ ለሙሉ ትቀበሉታላችሁ። ሊንኩን የምታገኙበት ፓስወርድ 6790 ነው። ልብ በሉ ጓደኞች፣ 6790 ብላችሁ ታስገቡና ሊንኩን ታገኛላችሁ። ከዛ እኔ ያስገባሁትን ነገር የሰራሁትን ነገር በሙሉ ሰርታችሁ ትቀበሉታላችሁ ማለት ነው። 6790 የምትለዋን ፓስወርድ አሁኑኑ እያስገባችሁ ከታች ባለው ሊንክ ስቴፑን ተከትላችሁ ያሳየኋችሁን ይህንን ኤርድሮፕ መቀበል ትችላላችሁ ማለት ነው። አዳዲሶች ከሆናችሁ ሰብስክራይብ አድርጋችሁ የደወል ምልክቷን መንካት እንዳትረሱ። እንዲሁም ይህን ቪዲዮ ላይክ አድርጋችሁ አሁኑኑ እየሄዳችሁ ተቀበሉ ሁላችሁም። የዛሬው ቪዲዮ ይህን ይመስላል። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።